Ethiopia as the only uncolonized nation. ለሳይቱ ኢትዮጵያ አፍሪካውያን ወንድሞቿና እህቶቿ ከቅኝ ግዛት ቀንበር ለመላቀቅ ባደረጉት ትግል ውስጥ ከጎናቸው ሳትለይ በቁርጠኝነት ታግላለች። Ethiopia has taken the lead. Ethiopia የፓን አፍሪካዊነትን ጽንሰ ሐሳቦች በማቀንቀኑ ሂደት ውስጥ የመሪነት ሚናን ስትጫወት ቆይታለች። ለሚኒት አፍሪካን ኢትዮጵያ የአፍሪካ ህብረት መስራችና የአፍሪካዊነት ምሳሌ ናት። Without Ethiopia we would have not been what we are today. ደቡብ ሱዳን ያለ ኢትዮጵያ ድጋፍ እዚህ አደርስም ነበር። And we will always stand with you. የትም መቼም ቢሆን ከጎናችሁ ነን። We want to go, we will go with you. ኢትዮጵያ ለዘላለም ትኑር።